سلام نزیبید. سلام. سلام نه. نم نالش. سلام نه. سلام نه. سلام ተመልካቾች እንደምናላችሁ በዛሬው የማለፊያ ፕሮግራማችን ባህላዊ የውበት አጠባበቅ ሆነን የወይባ ጢስን ጥቁም እንደነው አጠቃቀሙስ እንዴት ነው የሚለውን ወደ እናንተ ልናደርስ እዚህ ተገኝተናል። አዎ ዛሬ የወይባ ጢስ አጠቃቀም ለማየት እዚህ ሾሃ የወይባ ጢስ ቤት ተገኝተናል ማለት ነው እንደሚታወቀው ወይባ ጢስ ከባህላዊ ውበት መጠበቂያ ባሻገር ለጤና ዘርፈ ብዙ ጥቅሞች አሉት። እነዚህ ጥቅሞቹ ምንድናቸው የሚለውን ከባለሙያ አንደበት ለመስማት እዚህ ተገኝተናል ማለት ነው። ስሜ አልማዝ ገብረጻድቅ ባላለሁ። ድርጅታችን ሾሃ የወይባ ጢስ ይባላል እና ወይባ ማለት ባህላዊ እንደ ባህላዊ ህክምና ነው የሚማየው። ለው ከውበት አልፎ ለጤናም ጥቅም አለው። ብዙ አይነት ጥቅም ነው ያለው ለማህፀን ለወገብ ሴት ልጅ ስትወልድ ማለት ነው ማህፀናችን ማም ስለሚጎዳ ወይባ መግባት አለባት ማህፀኑ ወደ ቦታ ቶሎ እንዲመለስ ያረጋል። በዛ ላይ ማህፀንም ጤና እንዲጠብቅ ያረጋል። ለወይባ ጢስ እንግዲህ የተለያዩ ግብአቶችን ነው የምትጠቀሙት። እነዛን ግብአቶች ወደ ውስጥ ገብተን ብናይስ? በጣም ጥሩ ነው። እሺ እነዚህ ናቸው ግብአቶቹ ለወይባ ጢስ የሚጠቅሙት? አዎ እነዚህ ናቸው። ይሄ ያው ቅቤ ነው ዋና ቅቤ ነው። ለጋ እንደሆነ ሽቶ ያስታውቃል። አዎ ይሄ ደግሞ እዩ በጣም እርጥብ ነው። እርጥብ ነው በጣም። አዎ በጣም እርጥብ ነው። ወይባ የሚባለው ወይባ ይሄ ነው። ሾሃ ማለት ራሱ የእንጨት ስም ነው። እነዚህ ደግሞ ብዙ አይነት የተለያየ አይነት ነው ጥቅም ያላቸው። እነዚህም ስሮች ይባላሉ። የተለያየ አይነት ከተለያየ አይነት እጽዋት ነው የሚዘጋጁት እና ይሄ ራሱ ጥቅም አለው። 12 አይነት እንጨት ነው። መጀመሪያ ስቲም ትጠቀማላችሁ። ከስቲም በኋላ ተጣጥባችሁ ቆዳችሁ ክፍት እንዲሆን ማለት ነው። ንጹህ ወደ ጭስ ከመግባት በፊት ስቲም ይጠቀማል። አዎ ስቲም ከዛ በኋላ ለሚፈልግ እንደ ፍላጎት ነው። ግን እኛ የምንመክረው ከወይባ በፊት ስቲም ተጠቅሞ ሰውነታው ንጹህ ሆኖ ማለት ነው ክፍትፍት እንዲል ቆዳ የሚሰጠው ትሪትመንት ደግሞ ቆዳ ውስጥ እንዲገባ ማለት ነው። ስቲም መጀመሪያ ተጠቀማላችሁ። ከስቲም ከወጣችሁ በኋላ ለገላ ይሄን ቀባለን። ይሄ እርድ ቅቤ ማር ሙሉ ሰውነት እንቀባለን። ከዛ በኋላ ወይባ ከገባችሁ በኋላ ደግሞ ከቀለጠ በኋላ ይሄን ፊታችሁን በዚህ ይሄ ደግሞ ሽምብራና አጃ በወተት አንድ ላይ ተደባልቆ ማለት ነው ይሄን ቀባለን። ይሄ ደግሞ ማለት ነው የማሳጅ እህል ነው። ከቅቤ የተለያየ አይነት እህል ነው። 8-9 የሚሆን እህል ነው። አንድ ላይ ተደባልቆ? አዎ ከሩዝ ከአጃ ከሽምብራ ከበቆሎ ብዙ አይነት ነው የተዘጋጀ። ይሄን ደግሞ በጥብጠን በወተትና በውሃ ማሳጅ እንሰራለን። ለእግር ቅቤና ማር ነው የምንቀባ ለእጅና ለእግር ማለት ነው። ከዛ ልትወጡ ስትሉ ደግሞ ከወይባ ይሄ ሼፕ ይባላል። ይሄ ደግሞ ከርቤ እጣን ነገር ነው። ይሄ እጣን ነው። ለማህፀን በጣም ቆንጆ ነው። ለሁሉም መድኃኒት ነው። ይሄ ሲጀምር እሱን እንጠቀማለን። አብራችሁ ከጭሱ ጋር ፈጠናል ማለት ነው። በጣም ጥሩ። እሬት ደግሞ ለጸጉር ይሄኛው። ቅቤው ከቀለጠ በኋላ በሬት አድርገን እናሸዋለን። አሁን እየተቀባች ያለ ቀድም እንደነገርኩሽ ለእግራችሁ ማርና ቅቤ። ቅቤ ለማይፈልግ ብቻ ሳይሆን ጾም ሲሆን ለሚጸው ሰው ቅቤ ለማይቀባ የሰሊጥ ዘይት አለን፣ የሮዝመሪ አለን፣ የወይራ ኦሊቭ አለን። ከሱ የመረጠውን ይቀባል። ማሮኮም ለሚፈልግ ማሮኮ አለ። ፌስታል አንድ ቀለም እንዳይዝ ብጫ እንዳይሆን፣ ሁለት ደግሞ እግራችን እንዲለሰልስ ነው። በስቲሙ እንዲለሰልስ ተረከዛችን አን እርድ በተፈጥሮ ለቆዳ አሪፍ ነው፣ ያጸዳል። ቅቤም ለስለስ እንዲል ደረቅ እንዳይሆን ለደረቅ ለኦይል ስለሆነ የምንጠቀመው እንትኑ እርዱ ቅቤ እንትኑ እንዲያለሰልሰው ማለት ነው። ማርም እንዲያጸዳ ለወዛም ፊት። አሁን እናዘጋጀው ነገር አለ። አሁን ለወዛምና ለደረቅ አንድ አይነት አይደለም የሚቀባው። ይሄ ደግሞ ቅቤ ነው። አሁን በደንብ ሲቀልጥ ነው ሬት የምንጠቀመው። አሁን በደንብ ለ45 ደቂቃ ከዛም በላይ አቅም ካላችሁ ትቆያላችሁ። ቀለጠ በኋላ የፊትሽን እንቀይረዋለን።
ጸጉርሽንም እንደዛው ማለት ነው። ከዛ ወደ ማሳጅ ቤት ትገባላችሁ ደሞ በእህል ማለት ነው። ምኞት ባላለው የሸውሃ ወይባ ቤት ከስተመር ነኝ። ምን ብዙ ጊዜ ተጠቀማለሁ? ቢያንስ በሁለት ሳምንት አንዴ ምናምን መጣል። ከዚህ አገኘሁት ብዙ ጥቅም አለ። አንደኛው ወገቤ ትንሽ ነበር አሁን አሪፍ ላይ ነው ያለሁት። ከዛ የቆዳ ከለሪ ምናምን በጣም ቆንጆ ነው አላሁን። ቡና በማር ደግሞ ጽድት እንዲል አንድ ሽታው የቅቤ ሽታ እንዲጠፋ ሁለት ደግሞ ቆዳ እንዲጸዳ ማለት ነው። መጨረሻ ላይ ነው የምናረገው። ጸጉርሽ አሁን ቅልጥልጥ ብሏል፣ ቅቤ የለም። እሬት ላርግልሽ ነው። ይሄ ደግሞ ወይባ ጨርሳሽ ትወጡ ከበሶና ከተልባ ማር ተዘጋጀ ነው። ተመልካቾቻችን የዛሬው የማለፊያ ፕሮግራማችን በሸውሃ የወይባ ጢስ ተገኝተን ወደ እናንተ ያደረስነው ፕሮግራም ይሄንን ይመስል ነበር። ፕሮግራሙ ወደ እናንተ በማድረስ እኔ ቤተልሔም አለማየሁ እንዲሁም አስቴር መሳፍንት፣ በካሜራው በኩል ቀልቤ ሳብራኑ ከኛ ጋር ቆይታን አድርጓል። ሌሎች ፕሮግራሞች ይቀጥላሉ። መልካም ጊዜ ይሁንላችሁ።